So Johnny, erta berga bso. Are you ready to lose? Hell yeah. Taleta, leta. Ata mazga. Exo. Let's go. Nice. Ata. E mazga. Wow. Yeah. What's up YouTube እንደናችሁ? What's up ተመልሰናል እንደናችሁ? በእናታችሁ What's up my people? አይ ነው ተጠፋፍተናል። እንግዲህ YouTube ላይ ቪዲዮ ፖስት ካረኩኝ 4 ወር አልፎኛል። አሁን ግን ተመልሻለሁ። የዛሬው ኮንተንታችን ምን ነው የሚሆነው? ከጃኒ ጋር እንግዲህ ቪዲዮ እንሰራለን ተባብለን ተካጥረን ነበር። አረፈርኩበት። ብቻ አሁን የለን እናገኘዋለን እና ቀናችን እንዴት እንደ ይመስል እናያለን። ተመልሰናል። ቪዲዮ ከመጀመሩ በፊት ላይክ ኮሜንት ሰብስክራይብ ሼር ምናምን ማንዶስ ታካዚ ወላ አልጠፋም ከዚ ወላ ማንኝ አልጠፋም በደንብ በሳምንት አንድ ጊዜ ቪዲዮ ለቃለሁ ሰብስክራይብ አድርጉ ላይክ አድርጉ ይመቻችሁ እና እንግዲህ ተገናኝተናል ጋይስ ጃኒ አለ ወስደናችሁ ያዘው ሮቢ አለች አሃ ያሰውታችሁ ይፌ ይባላሉ አመን የሚጫወቱ ይስ ባስኬት ዋሪክ ነው ይሳይ ይችላል ባስኬት አዎ ባስኬት አይችልም ማለት አይችልም ይምሩ የውጭ የመጣው ነው ይሳይ ስፖርት አላይ አልጫወትም What's up family exo family ከመጀመር አታፍስጋ Are you ready to lose? Hell yeah. Nice. Good game. I'm not feeling good. I'm not feeling good. I have no idea ምን እንደሚሰራው ነው በቃ ማውከር ኮር አልችልም አላለም come on አዩ ዝም ብለህ ሙታስ ኦኬ አራሪሽ አንተ የለም እየዘለበ ነው እየረገጠ ነው አለ እቺ ሰው ያት I'm going to go to the restaurant. I'm going to go to the restaurant.
Yes. No, ask for the salad. Yes, something. And the ketchup. Voila. Voila. Yes. እሺ አያምራለሁ ተረሰኛ ማለት ትላለህ እሺ ተስረዳለህ አፕስ ንጮፍ ነው ከዚህ ልጅ ጋር አንተ ቀል ገና ሳይጀምር አስተኛ ያለ እና ሳይጀምር few moments later ተለጠ ለጠ አንድ ጨዋታ ነው አጣቀ አምስት ለሶስት በቃ ለለት ልጅ ነው ዩ ኖ አይዞሽ በቃ ያለ ነው አምስት ለሶስት ተለበለበች የኒሻላ በቃ ያለ ነው ገብቷችሁ አላ ያለ ነው በቀጣይ ለምዳችሁ ነውና ሰው ምን ነው ማረ እኔ ጋር ብቻው ማረ በጣም ተቀበያለሁ ላይክ ሲበዛ ማለት ኦቨር ግን የራቦ ካለ ይቆሱ ታማም ከና እንዳደውልኝ ወለ ሪቬተሩ ላይ ትንሽ ለቆ ነው ዛሬ ና ናግባ ግቢ ግቢ ጃኒ እርጥብ ልጋብሶ ነው ቢታመ ምና የለበት እናረጥዋል ይሁን ጃማዋን ጋር እንግዲህ ልንሄድ ነበር ዝናብ ያበደ ዝናብ ዘንቧል እና ልንሮጥ ነው ሬዲ ግን አትወርቅሽ አዳልጡን እያችንን ያረጋለን ሌባ ነው ስለማል በስማ በስማ ሳስነካው ጋር ቦታ ላይ ነውስ አለ ሰላም ሰላም ዋትስአፕ ለና ሲሩ ፊስሩ አንቷል አንቲንዲዝ ጃን አር ዩ ሬዲ አር ዩ ሬዲ ሳስም ከየ ከዚህ በለው ስለአየችልኝ ካሻፊ ጋርታ the biting is not good is it are you ያዘ ሀሬ ምን ካልከ እንቱ ድንች ተጣባለ ሰከን አሬ ታርጎ ካስተር ስካውን ከበላችሁ አረ ባይ ገምጭ ነው እየበላችሁ ቶሎ በቃ ጉምስ አይተናል ሳኒ ታይዝ ሌትስ ጎ ናይስ አተ ሶስ ገማጫ አለ ይያም ቆራሽ እንቻ የለ ይለሻል ያ ማሬ ሰግና በየባላሽ ይገምታስ በጣም ናይስ እሺ ወለሚላ ብላ ትለስ ብላጅ ግን ታሶ ወገፍ ነው ያም ያምርት ነው ያ ተበልቲ ብላም ለኛ ይታመሽ ዶላር ዛው ካስረይ ታለው እንግዲህ ጋይስ እርጥብ በልተን ጨርሰናል ይሄ ልጅ አብልተነዋል ሮጠናል ይኖርባል ያዘው ሮጠናል ዛሬ ምን ያላደረገው ነገር አለ ብቻ ይሄን ይመስላል እንግዲህ ላይክ ኮሜንት ሰብስክራይብ አርጉ ብትረክ ሼር አርጉ እናንተ ያለው ለማንኛውም አሪፍ ጊዜ ያሳልፈናል የኔ ቻናል ላይ ደግሞ ለጊዜ ቪዲዮ ሰራላ ዛሬ አርፋሽ ስለነበርክ አላፈ እናወራለን ዳብሉ ታ ታሳዝጋ ፎቶ እ